የወደዳችሁት ተስፋ ቁረጡ ጆሲ ይዟት ሄዷል ከዚህ ዘፈን በኋላ በቃ ደም አልተፈጠረም ብትሉኝ ራሱ ነኝ አላምናችሁም እና በይፋ ነው ጥያቄን ማቀርበው ሚለን ኃይሉ በጣም ተመችተሽኛል እዚ ላይ የሰራሹ ነገር በጣም ወድጄዋለሁ አፍቅሬሻለሁ አሽሩካ ቻናል ለሳቅ ለጫውታ ለተመርካል መጡ ከአሽሩካ ቻናል ዘና ብለው ይጡ የምላችሁ እዚ ፕሮግራም አቅራቢና አዘጋጅ አሽሩካ ነኝ እንኳን እየተማራችሁ ወደ ምትዝናኑበት ወደ እናንተው ቻናል አሽሩካ ቻናል በደና መጣችሁልኝ ሰላም ናይዝቢ ኤርትራ ሰላም ናይዝቢ ኢትዮጵያ በያለው ሰላም ሁሉ ህዝቢ ዓለም ሃ እንደምንም ብዬ ነው እቺን ያጠራቀምኩት በዚህ ቪዲዮ የሪአክሽን ቪዲዮ ነው ይዤላችሁ የመጣሁት ከዚህ በፊት የሪአክሽን ቪዲዮ ሰርቼ አላቀም በዘፈን ላይ በሚገርም ሁኔታ ይህ ዘፈን ኮከበይ በጆሲ ኢን ዘ ሃውስ እና ሚለን ቀበጧ ሚለን ኃይሉ የተዘጋጀ አሪፍ ገራሚ ዘፈን ነው በዘፈን ከግማሽ ሚሊየን በላይ በአንድ ቀን ውስጥ በመታየት በመስራቅ አፍሪካ እንኳን ሪከርድ ሰብሯል ሪከርድ የሰበረው በሌላም ነገር ነው ዲስላይክ በማግኘቱላ እኔ እንደዚህ አይነት ቪዲዮ አላየሁም ዲስላይክ አግኝቷል ኢትዮጵያ ኤርትራውያን ዘንድ እንደዚህ አይነት ዘፈን አላጋጠመኝም ለማንኛውም እቺ ልጅ ግን ቀበጣ በጣም ቀበጥ ነገር ቀበጣ ነገር ነች ሆኖቺ ሚለን ሚሏት ልጅ ማነች እኔ በእውነት አላቃትም ከዚህ በፊት እና ማወቅ ፈልጋለሁ ኢንስታግራም ላይ ነው የገባሁት ኢንስታግራም ላይ እንደሚታየኝ ከ8 ምናምን አካውንት አለ ከአራት አካውንት በላይ ካለ በኢትዮጵያ ኤርትራዊ ሆነ ፌመስ ነ በቃ 1000 2000 ምንም ፎሎወር ይኖር ፌመስ ነ ደምደም ያለው ይችላል ያወጣሁት እኔው ራሴ ነኝ አሽሩካ ጂዘፈን በአራት ቀን ውስጥም ከ1.4 ሚሊዮን ቪው በላይ በመታየት ሌላ ሪከርድ ሰብሯል ሪከርዶችን ሁሉ ያሰባበረው ይህ ዘፈን ምን ቢሆን ነው የሚል ጥያቄ አድሮብኛል ደግሜ ደግሜ ማየት ፈልጋለሁ አልሰለቸውትም ለምን ሰዎችም ሊጠሉት ቻሉ የሚለው ውስጣዊ ኢንተረስቴ ነው ወደ ዘፈኑ እንሄዳለን ይመቻቹ ለቻናሌ አዲስ ሆናችሁ ሳበስኩካ ለአሽሩካ አይረሳም ሮሚዮና ጁሊየት ሆኗል ጆሲና ሚለን ሃሃ ለዚያ ነው ሃ ቺን ሚስተርም ደረሱበት እቺ ነገር በቃ ስታይል ነኝ ዘንድሮ በቃ አጋባብ እንደዚህ ነው ምንዚህ የፈጣሪ አለ ገና ስንት 30ኛው ሰከንድ ላይ አይታችሁታል አያያዟ ምንጊዜም ስትስም አንገት እጅ ምናምን በቃ ፖዚሽኑን ተመልከቱት ጆሲ አይኑን ጨፈነ እሷ ሄዳ እጁን አንገቱን ያዘች ይሄ በጣም ከፍተኛ አክቲንግ ነው የሚጠይቀው ቲነችና እሳት ነች ባካቾች ልጅ ኮኮቤ የሊት ብራኒ ሁለሽ ላይኔ ትንሽ ፓወርፉል ነች ቃሏ ያ ቃሉ በጣም ሮማንቲክ ነው ኮኮቤ የሊት ብራኒ ነሽ ማብራቱላ ቢጣፋ አንቺ ትበሪያለሽ ለማለት ነው ይሄ በጣም ቃሉ ተመችቶኛል ሌኒ ድሩ ነው ያኔ አልኩሽኔ እኔ ማን ይሳለው ገና በማለዳ ወርጨሻለሁ ላልከዳ ጆሲ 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 ተጠራርቁ አስነውልና ለሚያውቁ የሆነ ስታያቸው በቃ ሮማንስ የሆነ አፍላ ፍቅር ላይ ያሉ ልጆች ነው የሚመስሉት እኔ እንጃ ይሄ ግን ከፊልም ከዘፈኑ የተሻገረ ይመስለኛል ጆሲ ግልጽ በያረገልን ጥሩ ነው እቺ ልጅ ኦ አለ ሞክሰይነስ ፈዘብ እዚህ ጋ ነው አገባብ ጆሲ ቀይ እሷ ቀይ ለብሰዋል በጣም ጥቁር ላይ በጣም ማች የሚያረግ ነገር ነው የለበሱት አነሳሷ ሃሃ
እቺ በጣም አሪፍ ፖንት ፖይንት ነች። አስቆጥረች እቺ ልጅ ነጥብ ያስቆጥረች ነው። አልቻልኳትም ደገመችው። እዚህ ጋር 106 ላይ በቃ ጆሲ እኔ እንጃ ቀለጠ እኮ እዚያው ቀለጠ። አይኑን ራሱ አይታችሁታል? ይሄ ልጅ በቃ ሞተ እኮ የለም እዚያው ቀለጥ ቀለጥ ቀለጥ። ወይኔ እንትን አማረኝ እኔ እንኳን አማረኝ በቃ ክሊፕ ምናምን አማረኝ አምሮኛል። ይሄ እጅ እኮ ነካ ማለት በቃ ትፈወሳለህ ካለብህ በሽታ ሁሉ ጥርግርግ። ጆሲ ለነገሩ ምን በሽታ ይኖርበታል? ህዝብ ራሱ በመረቃት ፈውሶታል። ይሄ ከዘፈኑ ባሻገር የተፈጠረው ተወርዋሪ ወንጭፋዊ የፍቅር ትኩሳት እንለዋለን። ወንጭፍ ራሱ እንደዚያ ያወቃል። ጆሲ በቃ ቀልጦ ነው ወደ ቤቱ ሄደው። ምንም ተስፋ ቁረጡ፣ የወደዳችሁት ተስፋ ቁረጡ። ጆሲ ይዟት ሄዷል። ከዚህ ዘፈን በኋላ በቃ እንዲያውም ተጋብተዋል፣ ልጅ ወልደዋል። ኦ ማይ ጋድ ፍሌም በላት እቺ ልጅ ፍሌም። ይሄ ቦታ 1:31 ፍሌም እንደ እሳት ነው የምትንቀለቀለው። በቃ እኔ እንዲህ ራቁታቸውን ምናምን እዚህ እንዲህ ከሚዘረጉት ፍሌም በለው በቃ። ይሄ ከፍተኛ ሶስተኛ ፖይንት አስቆጥረሻል። ያ በቃ አዲስ ፍቅረኛ ተመልከቷቸው። ምንም አልተፈጠረም ብትሉኝ ራሱ እኔ አላምናችሁም። ይሄ ኬሮግራፊ ምናምን ለማለት ነው ለማስመሰል ነው። ይሄ እኮ ዲፕ ገብቷል እኮ። ይሄ በፍቅር ቋንቋ ስንገልጸው የአስገራሚው የፍቅር መዋሃድ እንለዋለን። መችቶኛል የሆነ ለክሬት ለማድረግ የሞከሩት ቻሪ ፍቅረኛሞች መንፈስ ጥሩ ነው። ፍቅር ቀንሶ ያውቅም አምባህር ረገጥ አርገው አትንኪው። ኧረ ከስንት ሰው ጋር ነው የምትደባደቢው? ከቻልሽው ንኪው፣ ምንም አያገባኝም እኔ። ተመቻችሁ አቡ? ተመችቶኛል። እኔ ለምን ዲስላይክ እንደሰጣችሁ ግን ማብራሪያ ይፈልጋለሁ ከስር በእውነት። አረ እስማ አይኗ ገዳይ ነው፣ አይኗ ገዳይ፣ ልቧ ገዳይ፣ መቃ ገዳይ፣ አንድ ላይ አስገዳዳይ። ሀላለዬ ቅመምመይ ተጋሂዱ ኮሎ ህልመይ። አዎ እቺ ፓርት እኮ እኔ እንዴት እንደሚያረጓት ነው ግራ የሚገባኝ። ነው ወይ እቺ አንገት እንዲህ የሚያረጓት ነገር? እንዴት ትንቀሳቀስ? ከእግር መንቀሳቀስ ከጭንቅላት መንቀሳቀስ በጣም ከባድ ነው። በሆነ ሞክሬዋለሁ። አጨብጭቦልኝ ተሳክቷል። ይሄ ነው ያፈቀረ ይፈልጋል። ደስ የሚል ነገር ነው። ያ እንዲህ ያረገችው ነገር ተመችቶኛል። ምንም የተለየ ጥበብ አያስፈልግም። በቃ ይሄ ክሪኤቲቪቲ እንለዋለን። አሪፍ ነው። መጣው ይፈልግሽ ፍቅሬ ላሳካ መጣው ይፈልግሽ ፍቅሬ ላሳካ። ታይታኒክ ታይታኒክ እንደ ታይታኒክ ሁላ ተሰርቶልኛል በሉኛ። እዚህ ጋር አጅሪት በቃ ቀበጥበጥ አረጋት እኮ። ሆ ሆ ሆ እንዲህ እንደሳቃችሁ እንዳማርባችሁ ለዘላለም ያኑራችሁ። ክበዱ፣ ውለዱ፣ ጨፍሩ፣ ምን በሉ። የእኔ ምርቃት ደግሞ ጠብ አይላትም። ጆሲ
እንኳን ደስ አለ ሚለን ኃይሉ እንኳን ደስ አላችሁ ቪዲዮአችሁ አሪፍ ታይቶላችኋል ደስ የሚል ነገር ነው ሆፖችም ይመቻቹ እንኳን ደስ አላችሁ ግን እየተወራባችሁ ያለው ነገር ክሊር አርጉት ወደፊት እንመለስበታለን ችግር አለ የተባለ ነው ሆፕ አከባቢ ይመቻቹ ሰላምና ፍቅር ለእናንተ ይሁን ስለተከታተላችሁ አመሰግናለሁ እንደተመቻቹ ተስፋ አደርጋለሁ ፈታ ዘና ለማለት ነው ብቅ ያልነው ሙሉን ያላያችሁ ካላችሁ ሊንኩን ከስር አስቀምጥላችኋለሁ ሙሉን መመልከት ትችላላችሁ በመጨረሻ ለሚለን ማስተላልፈው መልእክት አለኝ እባክሽን ሚለን ተረጂኝ በጣም ነው የወደድኩሽ ይሄንን ቪዲዮ ካየው በኋላ ያላንቺ ያንቺን ቪዲዮ እየሰማው ያየው ነው ማድረው በጣም ነው ተጨነቀ ያለው በቃ አልቻልኩም ፍቅርሽ እንደ እሳት ያንገበገበኝ ነው ውስጤን ሁላ መቆጣጠር አልቻልኩም እባክሽን ድረሽልኝ በቃ ለሞትልሽ ነው ዲስላይክ ለምን እንደተሰጠሽ ሁላ ተናድጄባችኋለሁ ምናምን ብዬ አላላዘነም ተመልካቾቼ ከአሽሩካ ቻናል የተላለፈላችሁን ይህንን ኮከበይ የሪአክሽን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ እንደዚህ አይነት ቪዲዮ ይበልጥ መትፈልጉ ከሆነ ላይክ በማድረግ አሳውቁኝ ኮሜንት የተመቻችሁን ፓርት ንገሩኝ ዘፈኑ የተጠላበት ምክንያትም ኮሜንት ብታደርጉልኝ ምን እንደማረራችሁ ብትነግሩኝ ደስ ይለኛል እሱንም ኮሜንት አድርጉልኝ ይመቻችሁ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ ሰብስክራይብ ብታደርጉኝ አስተማሪና አዝናኝ ፕሮግራሞች ለእናንተ አደርሳለሁ እንደሚመቻችሁ እርግጠኛ ነኝ ሌሎች ሪአክሽኖች የሪአክሽን ቪዲዮዎችን በቅርብ ወደ እናንተ አመጣላችኋለሁ ይሄንን ቪዲዮ ተመልክተሽ የፍቅር ጥያቄን ማትቀበይን ከሆነ ቪዲዮሽን ደጋግሜ እያየው በሁለት ሳምንት ውስጥ 10 ሚሊዮን ነው ማስገባው እሺ ተጠንቀቂ ዋ ነግሬሻለሁ በቃ ይሄው ነው የኔ አሽሩካ ነበርኩ ከአሽሩካ ቻናል አሽሩካ የምርጦች ምርጫ